أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. <applause> هل أتى على الإنسان حين من الدهر لم يكن شيئا مذكورا إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا إنا هديناه سبيل إما شاكرا وإما كفورا إنا أعتدنا للكافرين سلاسل وأغلالا وسعيرا إن الأبرار يشربون من كأس تاجها كافورا عينا يشرب بها عباد الله يفجرونها تفجيرا يوفون بالنذر ويخافون يوما كان شره مستطيرا ويطعمون الطعام على حبه مسكينا ويتيما وعصيرا إنما نطعمكم لوجه الله لا نريد منكم جزاء ولا شكورا إنا نخاف من ربنا يوما عبوسا قمطريرا فوقاهم الله شر ذلك لقى هم نضرة وسرورا وجزاهم بما صبروا جنة وحريرا متكئين فيها على الأرائك لا يرون فيها شمسا وحريرا ودانية عليهم ظلالها وظللت قطوفها تذليلا ويطوف على ويطاف عليهم بآنية من فضة وأكواب كانت قوارير قوارير من فضة قدرها تقديرا ويسقون فيها كأسا كان مزاجها زنجبيلا قيلا ويطوف عليهم ولدان مخلدون إذا رأيتهم حزنتهم لؤلؤا مأثورا وإذا رأيت ثم رأيتهم بارك الله حسنا أعوذ بالله السميع العليم من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين أما بعد فالسلام عليكم ورحمة الله وبركاته ውድና የተከበራችሁ ሙስሊም እና እህቶቼ እንደምን ሰነበታችሁ እንደምን ዋላችሁ እንደምን አመሻችሁ እንደምን አደራችሁ አልሐምዱልላህ አለሚን ያው እኛ ከቤተሰቤ ጋር ሁላችንም ሰላምነን አላህ ሁላችንንም ሰላም ያድርገን ባለንበት ቦታ አላህ ይጠብቀን كورونا والرشين كما سالوت ليلو تشم ماسك أيامي بشتاوش الله يطبقا اللهم إنا نعوذ بك من البرص والجنون والجزام ومن سيء الأسقام الله كهل ما ينت الله مرحبا يا ونغريت أوفولين دانا بباتشوت يتوسنا دكيكا كنانت ታ እቆያለው ብዬ ያሰብኩት ምንድን ነው የኮሮናን ቫይረስ በተመለከተ ይህን ያህል መስጋት ይህን ያህል መፍራትና መጨነቅ ለምንድን ነው እውነት ይህን ያህል ይገባዋል እንዲህ ልንጨነቅ ገና ሳይደርስብን እኛው ላይ ሳይከሰት በማሰብ በመጨነቅ ብቻ ጭንቅላቴ ሊፈነዳ ነው እያል ጠዋት ማታ ፍርሃታችን ስጋታችን እሱ የሚሆንበት ምክንያት ምንድን ነው ምናልባት የራሱን አስተዋጽኦ ካደረገ አንድ የጠረጠርኩት ነገር ምንድን ነው በየጊዜው ፖስት የሚደረጉ አብዴት እየተደረጉ የሚለቀቁ አዳዲስ ኢንፎርሜሽኖች ስለ ሟቾች ብቻ የሚናገሩ መሆናቸውን የሟቾች ቁጥር እያሻቀበ በየጊዜው በበሽታው የሚለከፉ የሚያዙ ሰዎች ቁጥር በየሀገሩ እየጨመረ መምጣቱ በቃ አለም ላይ አንድም ሰው አይቀርም ሁሉም ሰው በዚህ በሽታ መያዙ ግድ ሆኗል ብለን እስክንሰጋ ድረስ እዚህ ደረጃ አድርሶናል ግን እንደ እስላም ስንመለከተው እንደ ሙስሊምነት ጉዳዩን ስናየው ይህን ያህል ልንጨነቅለት የሚገባ አይደለም እንዴት አይደለም የሚለውን ነጥብ ነው እንግዲህ አሁን በማንሳት ከእናንተ ጋር አንድ አራት አምስት ነጥቦችን የተወሰነ ደቂቃ የንብቆየው ማለት ነው ምንድንነው እሱም አንደኛ እኛ እንደ ሙስሊምነታችን በ እናምናለን?። ቀዛ ወልቅድር የእምነታችን አንድ አካል ነው ከስድስቱ የእምነት ማዕዘናት ራሱ አንድ ሙስሊም በቀዳወል ወልቀድር ያምናል ማለት በዚህ ዓለም ላይ የሚሆኑ ነገራት በጠቅላላ አላህ አስቀድሞ የወሰነው አላህ አስቀድሞ ያወቀ ወስኖ የጻፈው ነው አላህ ካወቀውና ከወሰነው ውጭ በዚህ ዓለም ላይ ሊከሰት ምንም ነገር አይችልም ብሎ አምኖ ተቀብሏል ማለት ርውንም የተጻፈ ነው ከተጻፈው ውጭ የሚሆን ምንም ነገር የለም ይህንን ልናምንበት ይገባል ረያ ላሁ አንሁ ለልጃቸው ለወሊድ ብን ዑባዳ ረያላሁ አንሁ ሲመክሩት ያ ቡነየ ልጅ ያሉት إنك لن تجد طعم الإيمان أنت يا إيمان تفتنا بفتصمات تاقين يمالو. ولن تبلغ حقيقة تعالى بقيت الله لأي اللهم تكك هنا أو كتلاين بفتصمات تدرسم حتى تعلم أن ما لم يكن ليخطئك وما أخطأك لم يكن ليصيبك أنت يا ወይም የደረሰብህ ነገር በጠቅላላ ከመጀመሪያው ሊያልፍህና ሊስትህ እንዳልነበረ አንተን ያለፈህና የሳተህ ነገር በጠቅላላ ከመጀመሪያውም ሊደርስህና ሊደርስብህ እንዳልነበረ እስክታውቅና እስክታምን ደረስ በእኛ ህይወት ውስጥ የደረሱብን መጥፎ ነገራት ወይም የደረሱን መልካም ነገራት በጠቅላላ ድሮኑ አስቀድመው በለውሃል ማሕፉዝ ላይ የተጻፉ ናቸው ለኛ ያልደረሱንና ያለፉን ሳይደርሱብን ያመለጡን ነገራት በጠቅላላ ጥንቱኑ በእኛ ላይ እንዲደርሱን ወይ እንዲደርሱብን ያልተጻፉ ናቸው ማለት የተጻፈው ሁሉ ያገኘናል ኸይርም ሆነ ሸር ያልተጻፈልን ወይም ያልተጻፈብን ነገር በጠቅላላ ያልፈናል ያመልጠናል በፍጹም ሊያገኘን አይችልም ኸይርም ይሁን ሸር ማለት በቀዛ ወልቀድር እናምናለን يهنن بتملك كتاجاتشن بقدس قرانوس است ببزبو تلاي بسورة الحديد ما أعرف هم سبات أنكس هاي التملاين دزهو أعوذ بالله من الشيطان الرجيم ما أصاب من مصيبة في الأرض ولا في أنفسكم بمدر لايم بنفسه تشاتشو من ماينت مكرا من ماينت مصيبة أيقت ما إلا الله إلا في كتاب መጀመሪያውኑ በመጽሐፍ ላይ አስቀድሞ የተጻፈ ቢሆን እንጂ አላህ አስቀድሞ ያልጻፈው በእናንተ ላይ ያልወሰነው ነገር በምንም አይነት መልኩ በምድር ላይ የሚሆን በነፍሶቻችሁ ሊያገኛችሁ አይችልም ምን አነብረአሃ ለናንተ ለእናንተ አምጥተን ገልጸን ከማሳየታችን በፊት ያ የሚደርስባችሁን ሙሲባ አስቀድመን በለውሐል ማሕፉዝ ላይ የጻፍነው ቢሆን እንጂ በፍጹም እዛ ያልተጻፈ ነገር እናንተን ሊያገኛችው አይችልም ኢነ ሊክ ይህ ተግባር ደግሞ ይላል ዛሬ በዓለማችን ላይ የሚከናወኑ ክንዋኔዎች ሁሉ ገና ከመምጣታቸውና ከመከሰታቸው በፊት አስቀድሞ በለውሐል ማፉዝ ላይ ወስኖ ጽፎ መገኘት አላ ላ የሲር አላህ ላይ እጅግ በጣም ቀላል ነው ይል ከሁሉን ቻይነቱ ከሁሉን አዋቂነቱ አንጻር ይህ ለአላህ በጣም የቀለለ ስራ ነው ነው የሚለው ሁሉ ነገር አስቀድሞ ተጽፏል ሁሉ ነገር ቀድሞ ተወስኗል ብለን ነው የምናምነው በሌላም ቦታ እንደዚሁ በሱረቱ ተቃቡን ምዕራፍ 64 አንቀጽ ቁጥር 11 ላይ ማ አሳበ ሚን ሙሲበትን ኢላ ብኢዝንላህ ምንም አይነት መከራ በፍጹም ሊያገኛችሁ ሊነካቸው አይችልም በአላህ ፍርድና ውሳኔ ቢሆን እንጂ ነው አላህ ፈቅዶ አላህ ወስኖ ቢሆን እንጂ ምንም አይነት ሙሲባ ያለሱ ውሳኔ ያለሱ ፍቃድ እናንተና ያገኛችሁም ወመን ይؤሚን ቢላህ ስለዚህ በአላህ ውሳኔ በቀዳወል ቀድር የሚያምን የሆነ ሰው አላህ ልቡን ለሰብር ለትግስት ይመራዋል ወላሁ ብኩል ሸይ ሊም አላህ በሁሉ ነገር አዋቂ የሆነ ጉዳይ ነው ከዚህ ሁለት የቁርአን አንቀጽ በግልጽ የምንረዳው አላህ በሁሉ ነገር አዋቂ የሆነ አምላክ ነው ምን አል ጉዳይ ነው በሁሉ ነገር አላህ አዋቂ የሆነ ጌታ ነው ማለት ነው እንደዚሁም በሌላ ዲስ ላይ ነቢያችን ላ ወሰለም لإبن عباس رضي الله عنهما سيما كروتهين مكرنة ستوت بدم بدم من إلى عبد الله بن عباس رضي الله عنهما كنت خلف رسول الله صلى الله عليه وسلم كالله ملك تنيا صلى الله عليه وسلم هالان بركوين يوما أندك أنالة فقال كزام مالوين يا غلام أنت لجوالك أنت تدعي والتاتوين إني أعلمك كلمات عندك كلاتنا استمرها لونا كلبها دمت أهنيل عندنا احفظ الله يحفظك الله أنت أبكاو هجنا أكبر اللهم أنت نيت أبكاهال احفظ الله أهونم الله أنت أبك هجنا الناس راتون أكبر تجده تجاهك كل يوم كفيز لفيته هجاجه النات أباكي مريهونو تاجين يوالهن إذا سألت فاسأل الله بطيك جزي الله انطيك وإذا استعنت فاستعن بالله اجزا النار داتا بفلك جزي بجيته بأ الله تاجز وعلم أوك أن أوك أن الأمة لو اجتمعت على أن ينفعوك بشيء فزبوش بتقل الله تسبسبو بأن داتش نجر أنت تكن بصبو جزي لم ينفعوك إلا بشيء قد كتبه الله لك الله سكت لانتا يهون بلو يسعفل لهن كالهون بستكر يزبوك ما السباسب أنتا بانداتش منقر آيت بزاو تكاراني ولو اجتمعوا على أن يضروك بشيء بانداتش نقر أنتا لما قدات هزبوك لم يضروك إلا بشيء قد كتبه الله عليك አላህ አስቀድሞ በአንተ ላይ የጻፈብህን ካልሆነ በስተቀር በምንም ነገር ሊጎዱህ አይችሉም ጉዳትም ሆነ ጥቅም ውሳኔው ከላይ ነው ማለት ነው ምንም ሰዎች እኛን ለመጥቀም ወይም እኛን ለመጉዳት ሰበብ እንኳ ቢሆኑም የእነሱ ሰበብ እውንህ የሚሆነውና ሙሰበቡን የሚያስከትለው መቼ ነው አላ የጻፈውና የፈቀደ ሲሆን አላህ ካልወሰነው ፍቃዱ ካልሆነ ሰዎች ሊጠቅሙን ስላሰቡና ስለተንቀሳቀሱ ብቻ ወይ በተቃራኒው ሊጎዱን ማለት ነው ስለ ዶለቱና ስለተንቀሳቀሱ ብቻ አይሆንም ነው እውነት እንደ ሰው እንቅስቃሴ እንደ ሰው ፍቃድማ ብቻ ቢሆን ኖሮ አለማችን በዚህ መልኩ መች ትቀጥል ነበር አለም በጠፋ ነበር የእኛን መኖር የማይፈልጉ የማይመኙ ስንት ሑሳድ ምቀኞች ለማጥፋት እንደተንቀሳቀሱት ቢሳካላቸው አለሙ ራሱ ይጠፋ ነበር ግን አላህ ነው በፍቃዱ ይህችን አለም የሚመራት ስለዚህም ከቀዳወል ቀድር ሊወጣ የሚችል ምንም ነገር የለም ማለት ነው ይሄ አንደኛው ነጥብ ሁሉ ነገር የቀዳወል ወልቀድር ውጤት ከሆነ ምንድነው ታዲያ የሚያስፈራል? ቁል ለን ይصيبና ኢላ ማ ለኛ የጻፈልን ድል ወይ በእኛ ላይ የጻፈብን ውርደት ካልሆነ በስተቀር ምንም ነገር ሊያገኘን አይችልም ብለን ካመንን? ኮሮና ቫይረስን ይህን ያህል የምንፈራበት ምክንያቱ ምንድን ነው ይሄ አንደኛው ነጥብ ነው ወንድም እህቶች ቀዳወልቀድርን የሚያምን ሙስሊም ለወረርሽኝም ሆነ ለሌሎች በሽታ የሚኖረው ምልከታ ሚዛናዊ ይሆናል እንጂ ከልክ ባለፈ መልኩ ወይም ደግሞ ጥንቃቄ በሚል አጉል ምክንያት ተወጥሮ አግባብ ያልሆነ ፍርሃትን በልቡ አያሳድርም አሁን እኮ ያየነውን ነገር ሁሉ እየፈራ ነው አጠገባችን የተቀመጠው አጠገባችን ያሉ ጉዑዝ ነገሮች አየሩ ራሱ ቫይረሱን ተሸክሞ ያስተላልፋል ብለን እስክንሰጋ ድረስ ወሰናልፈናል ፍርሃቱ አግባብ አይደለም ነው በጥቅሉ በቀዳወል ላመነ ሙስሊም ይሄን ያህል ስጋቱ እዚህ ደረጃ ሊያደርሰው አይገባም ይሄ አንድ ነው የመጀመሪያ ነጥ ቀዳወል ማመን ራሱ በቀዳወል ቀድር አምኖ መቀበል ሐሳብና ትካዜን ጭንቀትምን ያደርጋል ማለት ነው ይቀንሰዋል ማለት ነው ይሄ አንደኛ ነጥብ ነው ሁለተኛ ደግሞ ላስተዋወሳችሁ ምፈልገው አሁንም ይሄን ያህል የፈራ ነው የተጨነቅ ነው ለምንድን ነው? በቫይረሱ ከተያዝን እንሞታለን ነው አይደለም በተለይ በስደት በውጭ ሀገር ያለን ሰዎች በቫይረሱ ተይዤ ከመሞቴ በፊት ወደ ቤተሰቦቼ ሄጄ እነሱን ማግኘት ፈልጋለሁ ሳላያቸው ሳልሰማቸው አጠገባቸው ተቀምጭ አንድ ቀን ከቤተሰቤ ሳላድር በዚህ ቫይረስ ተለክፌ እንዴት ሞታለሁ እኔ የምለው እህትና ወንድሞች ይህን ሁለተኛ ነጥብ ላይ አስተያየት ከመስጠቴ በፊት እኛ ሞታችን አስቀድሞ ተጽፏል ወይስ አልተጻፈም የምትሞቱት በኮሮና ቫይረስ ነው ከተባለ የትን የትም ብንሄድ በዚህ ቫይረስ መሞታችን አይቀር አላህ አትሞቱም ካለ የትንብ እንሆን እንድናለን ለምን በቻይና ውሃን ከተማ እንሆነ መዳናችን አይቀርም ሞት እኮ ተጽፏል ቫይረሱ ወደእኛ አልመጣም ማለት በቫይረሱ አልተያዝንም ማለት እንኖራለን ማለት ነው እንዴ እኛን የሚገለን ኮሮና እንጂ ሌላ አይደለም ማለት ነው እንዴ የሚገለን እኮ ጌታችን አላ ነው ሕያው የሚያደርግንም እሱ ነው የሞት ጊዜያችንን ደግሞ አላ ጽፎታል ወስኖታል ቀኑ ተጠናቋል ከዛች ቀን ወደፊት ወደ ኋላ የሚል ነገር የለም ይሄን ያህል ስጋቱ ምንድን ነው በቫይረሱ ያልተያዘ ሰው እኮ ይኖራል አልተባለም አላህ ሙቱ ብሎ ከጻፈና ከወሰነ እዚሁ ኦንላይን ላይ እያለን እኔም እናንተም ወደ አኼራ ለነድ እንችላለን ውሃ ተን ልንሞት እንችላለን እየሳቅን ልንሞት እንችላለን ድንጋጤ ሊገለን ይችላል በሌላም ምክንያት ማለት ነው ሞት ተጽፏል ከተጻፈ ይህን ያህል ቫይረሱን ከልክ ባለፈ መልኩ ምንፈራው ለምንድን ይህንንም ሁለተኛ ነጥብ ላስታውስ ነው ምፈልገው ሞት አይቀርልንም አላህ በሱረት ልጅሙ ቁጥር 7 እስከ8 አይሁዶችን የተናገረው ንግግር እኛንም ይመለከተናል ቁል በላቸው ይላል ያ አዩሃለነ ሃዱ እናንተ አይሁዳውያን የሆናችው ሰዎች ሆይ እንዘምቱም አነኩም አውልያ ሊላህ ከሰዎች በተለየ መልኩ ምን እናስ የአ ወዳጆች የአላህ ረዳቶችነን ዲኑን የምናግዝነን ብላችሁ እውነት የምትሞግቱ ከሆነ ፈተመነው ልመውት እስኪ አሁኑኑ ሞትን ተመኙ በላቸዋለ ኢንኩንቱም ድቂን እውነተኞች ከሆናችሁ አሁኑኑ ሞትን ተመኙ ምክንያቱም የአላ ወዳጅ ከሆናችሁ አ ወዳጆችን በጀነት ነው ሚያኖረው ቶሎ ሙታችሁ ወደ ጌታችሁ ብትሄዱ ይሻላችኋልና እስኪ ሞትን ተመኙ በላቸው ወላ የተመነውነሁ አበዳ እነዚያ ይሁዳውያን ግን መቼም ቢሆን ሞትን አይመኙም ብሎ አላህ መልሱን ነገረን ቢማ ቀደመት አይዲህም እጃቸው የሰራችውን ኃጢአትና ወንጀላቸውን ስለሚያውቁ በፍጹም ሞትን አይመኙም ወላሁ አሊሙን ቢዛሊሚን አላህ በደለኞችን የሚያውቅ ጌታ ነው አለ ቀጠለና ግን ምናለ እጅን አንቀጽ አድምጡ كل بلاتشو إن الموت الذي تفرون منه على لنم لن ننتم له الله جنمنه يا يمت شاشوت موت كويلة أنا يمت شاشوت موت فإنه ملاقيكم على أن ننتم الجناني أشوال أي كرم ثم تردون إلى عالم الغيب والشهادة كذام كموت بهالاروكنم كربنم أواكي ودهنو ወደ አላህ ትመለሳላችሁም ፈዩነቢኡኩም ቢማ ኩንቱም ታዕመሉን ተሰሩት የነበረውን ሁሉ ይነግራችኋል ል የምንሸሸው ሞት መገኛ አይቀርም የፈለገ ቢሆን ከሞት አናመልጥም ወደ ሞት ነው የምንሄደው ከሞት ማምለጥ በምንም አይነት መልኩ አይታሰብም ነው ይሄንን ማወቅ አለብን አላህ በሱረቱ ኒሳ መዕራፍ አራት ቁጥር ሰባት ላይ ምንድን ያለው አይነማ ተኮኑ ይላል የትም ስፍራ ብትሆኑ አለ የትም ስፍራ የፈለጋችሁት ሀገር የፈለጋችሁት ቦታ ሆኖ ዩድሪኩሙል ሞት አለ ሞት ያገኛችኋል አይቀርም አለ የትም ብትገቡ ሞት ያገኛችኋል ኮሮና ቫይረስን እኮ ምናልባት ከሩቁ ሰበቡን በማድረስ መከላከል ይቻል ይሆናል ባለመቀራረብ ባለመጨባበጥ ባለ አላስፈላጊ ንክኪን በማቆም ቫይረሱን ልንከላከል እንችል ይሆናል ሞትን ግን የትም ብትሆኑ ያገኛችኋል ወለው ኩንቱም ፊ ቡሩጅ ሙሸየዳ እጅግ በጠነከሩ ህንፃዎች ስር እንኳ ብትሆኑ የቤታችሁን መስኮትና በር ዘግታችሁ መሳሪያ በማይበሳቸው ቦምብና ፈንጂ በማያጋያቸው እጅግ በጠነከሩ ህንፃ ውስጥ እንኳ ብትሆኑ ሞት ያገኛችኋል ነው የሚለው የትም ብትሄዱ አይቀርም ከሞት መሸሻ አይቻልም። አንድ ቂሳ አለ ሱረቱ በራ ቁጥር 243 ላይ ሀገራቸው ላይ ወረርሽኝ ወባ ሲከሰት ሞትን ለማምለጥ ብለው የሸሹ ህዝቦች ምን ተከሰተ የሚለው ላይ ሱረቱ ልበቀራ ቁጥር 243 ላይ ምን አለ ጌታችን አለም ተረ ኢለ ለዚነ ኸረጁ ምን ዲያሪህም ይላል ወደ እነዚያ ከሀገሮቻቸው ወደ ሸሹ ህዝቦች አትመለከትምን ታሪኩ አልመጣህም እንደ ይላል ምን ወዳደረጉ ወሁም الوف حذر الموت ይላል ሞትን ለመሸሽ ብለው ሺዎች ሆነው በሀገራቸው የተከሰተውን ወረርሽኝ ወይ የመጣባቸውን የጠላት አደጋ ለመከላከል ብለው ከሀገራቸው ወደ ሸሹ ህዝቦች ታሪክ አታይም ይላል ታዲያ ሲሸሹ ምን ተከሰተ فقال لهم ሙቱ አላህ ሞቱ ብሎ ወሰነ ወዲያውኑ ነው የሞቱት እንደው አላህ ሲወስን እንዲህ ነው ሙቱ አላቸው ወዲያው ሞቱ መ አያሁም ከዛም ሕያው አደረጋቸው አላህ ተመልሶ ምክንያቱም እና ለዙ ለ ፈሊን ላ በሰዎች ላይ የችሮታ ባለቤት ነው ለቁጣም ለበቀልም የማይቸኩል ጌታ ነው ምህረቱና ትዕግስቱ እጅግ የሰፋ የቀደመ አምላክ ነው ስለዚህም ምን አላቸው አላህ? ሙቱ ብሎ ወሰነ ወዲያው ቀሰቀሳቸው ወላኪነ አክራ አናሲ ከሰዎች ብዙዎቹ አያመሰግኑም ያለው ይሄን ሁለተኛ ነጥብ ደግሞ እንዳንረሳ ከሞት እንደሆነ ማምለጥ አንችልም ሰዓቲቷ በደረሰች ሰዓት ላ የስተእኪሩነ ሳዓተን ወላ የስተቅድሙን አንድ ሰዓት ማዘግየት የለም ወይ ወደፊት ማምጣት የለም አጀል በደረሰ ጊዜ ሞታችንም ተጽፏል ብለን እናምናለን ይሄን ሁለተኛ ነጥብ ልነግራችሁ እንግዲህ ሁለት ነጥብ አስታውሻችኋለሁ አንድ በቀዳወል ቀድር ያመነ ሙስሊም በእኔ ላይ የሚደርስብኝም ሆነ የሚደርሰኝ ሁሉ አላህ የጻፈው እንጂ ሌላ አይደለም ያለ ሙስሊም ስለ ኮሮና ይህን ያህል ሊጨነቅ አይገባውም አንድ ሁለተኛ የሞት ጉዳይ ከሆነ ያስፈራን ሞታችን ድሮውኑ ተጽፎ ተወስኗል ስለዚህ አላህ ራሱ በመሺአው በፈቃዱ ፈቅዶ እድሜያችንን ራሱ ካላስረዘመው ወይ በተቃራኒው በወንጀላችን ሰበብ ራሱ ካላሳጠረው በስተቀር የኮሮና ቫይረስም ሆነ ኢቮላ ወይም ሌላ ወረርሽኝ ከተጻፈልን እድሜ ላይ አንድ ሴኮንድ ማዘግየትም ማስቀደምም አይቻልም ሞት ተወስኗል በሚለው እናምናለን ይሄን ሁለት ነጥብ እንዳትረሱ አሁን ሶስተኛ ላይ ማነሳው ምንድን ነው ታዲያ ምንድን ነው ከኛ የሚጠበቀው ነው ጥያቄ ከኛ የሚጠበቀው ምንድን ነው ሸርዖ ያዘዘንን ሰበቡን ማድረስ ብቻ ነው በቃ ጥንቃቄ ማድረግ ሸርዖ ያዘዘንን ሰበቡን በማድረስ ጥንቃቄ እናደረጋለን መጨነቅ ግን ጥንቃቄ አይደለም ጭንቅላቴ ሊፈነዳ ነው ተጨነቅን እንላለን ጠዋት ማታ ስለ በሽተኞች ቁጥር እናስባለን በጣሊያን በቻይና በሌሎች ሀገሮች ሟቾች ስንትገቡ በበሽታው የተያዙ አዳዲስ በሽተኞች ቁጥራቸው ስንታደገ ሁሌ እንጨነቃለን ይሄ በምንም አይነት መልኩ ሰበብ አይደለም ማን ነው ሰበብ ነው ያለው ሰበቡን እናድርስ ብለን ነው ይላሉ እዚህ ጋር ሰበቡን ታዳ ማድረስ መጨነቅ ነው እንዴ አይደለም ሰበቡን ማድረስ የማቾችና የህመምተኞችን ቁጥር በየጊዜው መከታተል ነው አይደለም እንደውም ይሄ ምንድን ነው ጭንቀትን በራስ ላይ ማብዛት ስለዚህ ከኛ የሚጠበቀው ምንድን ነው ሰበቡን አግባብ በሆነ መልኩ ማድረግ አላህ ጥንቃቄያችሁን ያዙ ብሎናል በሱረቱ ኒሳ 4 አራት ቁጥር ሰባ አንድ ላይ ያ አመኑ ሁዙ ሒዙረኩም እናንተ በእኔ ጌትነት ያመናችሁ ባሮቼ ሆይ ጥንቅያቄያችሁን ያዙ ብሏል ተጠንቀቁ ብሎናል ዘው ብላችሁ እራሳችሁን ለአደጋ የሚያጋልጥ ነገር ላይ ግቡ ብሎ አላዘዘንም መጠንቀቅ ያስፈልጋል ሸርዑ በሚያዘን መልኩ እንደዚሁም ደግሞ የህክምና ባለሙያዎችን በጉዳዩ ላይ እውቀት ያላቸውን ሊቃውንት እናማክርና በአግባቡ ሰበቡን እንይዛለን ግን መጨነቅ ሰበብ ነው አልተባለም። ጭንቅላቴ ሊፈነዳ ነው ብሎ እዛ ደረጃ መድረስ ሰበብ ነው አልተባለም። የሟቾችን ቁጥር መቁጠር ሰበብ ነው አልተባለም። ምንድን ነው ታዳ ሰበቡን አሁን ጥያቄው እዚህ ጋር ከኛው የሚጠበቀው ሰበቡን ማድረስ ከሆነ ምን ሰበብ እናደርግ ካልን ይኸው መጀመሪያውኑ የህክምና ባለሙያዎችን ሳናናግብ የዶክተሮች ሁሉ ዶክተር የጠቢባን ሁሉ ጠቢብ የመፍቲህ አቅራቢዎች ሁሉ መፍቲህ አቅራቢ የሆነው ጌታ አላህ በቃሉ ነግሮናል ረሱል ስለ ላ ለ ሰለም በሀዲስ አስተምረውናል አንደኛ ሰበብ አላህ ከኮሮና ቫይረስም ይሁን ከማንኛውም ነገር እንዲጠብቀን ከፈለግን የመጀመሪያው ምክንያት እኛም አላህን መጠበቅ አለብን ህጉን ማክበር አለብን የአላህን ህግ ስንጠብቅ ትእዛዙን ስናከብር አላህም እኛን ይጠብቀናል ነው ይሄ አንደኛው ፍቱን መድሃኒት ነው ቅድም ያየነውን የብኑ አባስ ረላ አንሁማ ዲስ ስንመለከት ረሱል አለይ ወሰለም ምን ብለውኛል ና ያለው ሲመክሩት እሕፈ ላሃ ያፈካ ምን ያስፈልጋል ከዚህ ኋላ አላህን ጠብቅ እሱም አንተን ያሉት አላህን መጠበቅ ህጉን ማክበር ነው ትዛዙን አቅም በቻለ መጠን መተግበር ነው ሐራም ያደረገብን ነገር መራቅ የአላህን ህግ በቻል ነው መጠን እየጠበቅን ትዛዙን እያከበረን የከለከለንን ነገር የምንርከሆነ አላህም ጠባቂያችን ነው ህጉን ስናከብር ነው ጌታችን የሚያከብረን ይሄ አንደኛው ሰበብ ነው የጌታችንን ትዛዝ እናክብር እሱም የዛኔ እኛን ያከብረናል ማለት ነው በሰዎች መሃል ህጉን ስንጠብቅ ይጠብቀናል ሕፈላ የፈከ ይሄ ነው ሰበብ የተባለውን አደረግኩኝ ስንል እውነት ትክክለኛው ሰበብ የትኛው ነው የሚለውንም መጠየቅ አለብና እንዴ ሻይ መጠጣቱ ሰበብ ነው ካሉን ሻይ እንጠጣለን ማለት ነው ግራዋ ቀጥቅጦ መጠጣት ወይ መታጠን ነው ካሉን እንታጠናለን ሰበብ ነው ማለት ነው ሰበብም ትክክለኛ ሰበብ እንዲሆን መሰረት ሊኖረው ይገባል አንደኛው ሰበብ የአላህን ህግ መጠበቅ ህጉን ስንጠብቅ ጌታችንም ይጠብቀናል ይፈዝላሃ ያፈዝከ አላህን ጠብቀው እሱም ይጠብቀሃል አለቀ ይሄ አንድ ነው ተጨማሪ እንደዚሁም በጌታ አላህ ቃል ውስጥ ይሄን ሐሳብ የሚጠቅስ ምን አለ ሱረቱ ሙሐመድ ቁጥር ሰባት ላይ ጌታችን በነቢያችን ሰለላሁ ዐለይሂ ስም በሰየመው ሱራ ሱረቱ ሙሐመድ ቁጥር ሰባት ላይ ያ አይሁ አልለዚና አመኑ እንተንሱሩ ተንሱሩላህ የንሱርኩም ነው እናንተ በእኔ ጌትነት ያመናችሁ ባሮቼ ሆይ አላህን ብትረዱት ይረዳችኋል ብሏል ዲኑን ብትጠብቁ ዲኑን ብትረዱ ማለት ነው የአላህን شرع የበላይ ለማድረግ የኢስላምን ባንዲራ ለማውለብለብ ኢስላምን በእውቀትም በገንዘብም በጉልበታችሁ ምትረዱት ከሆነ አላህም እናንተን ይረዳችኋል የጌታችን እርዳታ ከኛ እንዳይለየን ጥበቃው ከኛ ፈቀቅ እንዳይል የምንፈልግ ከሆነ እኛም እሱ ያዘዘን ቦታ ላይ መገኘት አለብን የአላህን ትእዛዝ ካደረግን ከፈጸምን ይሄ ምን ያሳየናል ማለት ነው እንደምንጠበቅ ያሳየናል ይሄ አንደኛው ሰበብ ነው እንደዚሁም በሌላ ቦታ በሱረቱ ልበቀራ ቁጥር 195 ላይ አላ ምን ይላል ሱረቱ ልበቀራ ማዕራፍ 2 ቁጥር 195 ወአንፊቁ ፊ ሰቢል በአላህ መንገድ ለግሱ ይላል አውጡ ስጡ ካላችሁ ነገር ወላ ቱልቁ ቢአይዲኩም በእጆቻችሁ ሰበብም ራሳችሁን ለጥፋት አትዳርጉ ይላል ኢለተህሉካ አላህ ያዘዛችሁን ነገር ባለመፈጸም አላህ ውጡ ብሎ ካዘዛችሁ ጂሃድ ባለመውጣት ፈጽሙ ብሎ ዋጅብ ያደረገባችሁን ነገር ባለመፈጸም በራሳችሁ ሰበብ ራሳችሁን ለጥፋት አትዳርጉ ይላል እኛን ለጥፋት የሚዳርገን ምንድን ነው ማለት ነው የጌታችንን ህግ አለማክበራችን ነው የአላህን ትእዛዝ ብናከብር እሱም በጠበቀን ነበር ይህንን ማድረግ አለብ ተግባብተናል ይሄ ሰበቡን ማድረስ አንደኛ ይሄ ነው ሁለተኛው ደግሞ ሌላው ሰበቡን ማድረስ ምንድን ነው ተውበት ማድረግም ወንጀለኛንን ወንጀላችን በስቷል ኃጢአታችን እየጨመረ ነው የመጣው አላህ በቁጣው ሰበብ ከሆነ ይሄንን ያመጣብን ቁጣውን ሊመልሰው የሚችለው ተውበትና ስትፋር ስለሆነ ተውበትና ብዛ ወደ አላህ እንመለስ የዛኔ ጭንቀቱም ይለቀናል اللهم يتبكنا رسول الله صلى الله عليه وسلم ما لزم الإستغفار الاستغفار استغفارا لتاوي سراويا درقسو جيتاون مهرة متأيك جعل الله له من كل ضيق مخرجا كاش أنك أو نقره اللو قدادان الله يبجل لتال ومن كل هم فرجا كاساس سبو نقره اللو مفتهين الله يقرب لتال ورزقه من حيث لا يحتسب كلا سبا وصفرا سيساين مجمر استغفارن يا استغفار بزاسو يالا منم ترتر چنكتي وقدال هم غم ما آساس استغفار ببوتا وكتتكا الله سقاتن يا حديث كان من نبت داي أستغفر الله أستغفر الله وأتوب إليه يالن እስትፋርን ማብዛት ወደ አላህ በተውበት መመለስ ተውበት ካደረግን አላ ያነሳልናል ይሄ ነው ሰበቡ አሁን መጨነቅ አይደለም ጭንቅላቴ ሊፈነዳ ደረሰእያለን ጠዋት ማታ ከእንቅልፍ በባነንን ቁጥር ዛሬ ስማንሞተ ሟቾች ቁጥራቸው ስንገባ የተያዙ ሰዎችስ እኔ ስመቼ ይሆን የሚደርሰኝ በፍጹም ይሄ ሰበብ አይደለም እሱን ረስተ ነው ከናካቴው አንደኛ ሂገታችንን ህግና ናክብር ትዛዙን እንፈጽም ሁለተኛ ተውበት እናድርግ ኢስትግፋር እናብዛ ሶስተኛ ሰደቃ እናውጣ በአቅማችን የቻል ነው በግልም ሊሆን ይችላል አገር ቤት ገንዘብ በመላክ ወይ ባለንበት ቦታ ምግብ በመስራት ካልሆነ በጀማ በግሩፕ ባለንበት አገር ተሰባስበን በግሩፕ ሳንቲም እናወጣና ያንን ነገር ታማኝ ለሆነ ሰው ሀገር ቤት ወይ ጀማዎች ካሉ ወደ እነሱ ልከን ምስኪኖችን እንዲያበሉልን እንዲያጠጡልን በኢክላስ እንስራ ያንን ካደረግን ይሄ በሽታ ሊነሳ ይችላል ለምን ረሱል ሰለላሁ ዐለይሂ ወሰለም ምን አሉ ሰደቀቱ ሲር የሚስጥር ሰደቃ አሉ በእኽላስ ለአላህ ተብሎ በድብቅ የሚወጣ ሰደቃ ትጥፊኡ ገደብ አሉ የጌታን ቁጣ ታጠፋለች አሉ። ይህ የኮሮና ቫይረስ አላህ በእኛ ተቆጥቶብን የመጣ ከሆነ ቁጣውን ሊያበርደው ወይ ሊያጠፋው ምንድን ምንድነው ማለት ነው? የሚስጠር ሰደቃ ነው ሰደቃ ማብዛት አለብን ማለት ነው ይህንን የምናደርግ ከሆነ አሁንም ሰበቡን አድርሰናል በሽታውም እድሜ አይኖረውም። እዚህ ጋር ነው ሰበብ ሰበብ የተባሉትን መጠቀም ያለብን አራተኛ ዱዓ እናደርግ ወቃለ ረቡኩም ድኒ አስተጅብ ጌታችሁም ማለ ለምኑኝ እሺ ላችኋለሁ ነው ለምኑኝ ያለው እኮ ጀነትን ብቻ አይደለም ለምኑኝ ያለው ጤናን ብቻ አይደለም ለምኑኝ ያለው ገንዘብን አይደለም ማንኛውንም ነገር ነው እኛ የተከለከልነው ሁለት ነገር ብቻ ነው በወንጀል እገዛ እንዳያደርግልን መለመን ሁለት ዝምድናን በመቁረጥም ተባበረን ማለት የለም ከዛ ውጪ በማንኛውም ነገር አላህን መለመን ይቻላል ሀታ ሌላው ይቅርና ልብሳችን ስንለብስ እንኳን ያረቢ አግዘን ብንል ምንም አይብ አይደለም የምንለብሰውን እንኳን ታዳ ይሄንን በላ እንዲያነሳልን አላህ ዱዓ ካደረግን አላህ ሰሚ ጌታ ነው አስተጂብ ለኩም ያለው ይሄ ነው ሰበቡን ማድረስ ማለት መጨነቅ አይደለም ወንድም እህቶች እኔንም እናንተንም አላህ ከጭንቁ ይገላግለን በቃ ሰበቡን እናድርስ ወደኛም ወደ ሌላውም እንዳይመጣ የምንፈልግ ከሆነ እነዚህን ነገሮች እንተግብራቸው የጌታችንን ትእዛዝ እናክብር ያዘዘንን በቻልነው መጠን እንፈጽም ከከለከለን ነገር እንራቅ እንደዚሁም ደግሞ ሰደቃ እናውጣ እስትፋርና ተውበት እናብዛ ዱዓ እናድርግ ሰበቡን ካደረስን አላህ ይጠብቀናል ይሄ መንፈሳዊ ጥንቃቄ የሚባለው ስጋዊ ጥንቃቄዎች ወይም ቁሳዊ ነገሮች ደግሞ የመስኩን ባለሙያ ምሁራንን በማናገር ደግሞ ጥንቃቄ እንውሰድ ቫይረሱ ለምሳሌ የሚተላለፍባቸው መንገዶች ምሁራኖች በተለይ እጅማዕ ካለበት የእነሱ ስምምነት ካለበት ምን ምንድን ነው ብለን እንጠይቅ ንክኪ እጅ ለእጅ መጨባበጥ ወይ መሳሳም ቫይረሱን ያስተላልፈዋል ከተባለ ያንን ማቆም አለብን ለተወሰነ ጊዜ ማለት ነው እንደዚሁም በጣም መቀራረብ በትንፋሽ ምክንያት ሊተላለፍ ይችላል ወይ ሰውየው ካሳለው ካስነጠሰው በቅርብ ርቀት ወዳለ ሰው ይጋባል ከተባለ ርቀታችንን ምን እናረጋለን እንገድበዋለን ማለት ነው ቅርርባችን እንገድበን በተወሰነ ርቀት ይሆናል ማለት ነው እንደዚሁም ደግሞ በበር ስንከፍትና ስንገባ ሊፍት ስንወጣ ስንወርድ በብረት ላይ በሌሎች ነገሮች ላይም የተወሰነ ቀማት ወይ ደግሞ ለተወሰነ ሰዓታት በሽታው ያለበት ሰው ከነካው እዛ ላይ ሊቆይ ይችላል ከተባለ እጃችንን ወደፊታችን ከመውሰዳችን በፊት መታጠብ ነው በሳሙና በቅ ፈታ መልኩ ሳንጨናነቅ ይሄ ጥንቃቄ ነውና በዚህ መልክ ደግሞ የሙያውን ባለቤቶች አማክረን ጥንቃቄ እንወስዳለን ይሄን ካደረግን ለምንድን ነው የምንጨናነቀው ለምን ጭንቀት እድሜ አይሆን ጭንቀት ገንዘብ አይሆን ወይ ጤና አይሆን እንደውም በሽታ ሊሆን ይችላል ይልቁ ነው ከመጨነቅ ብዛት የባሰ ሌላ በሽታ ልናመጣ በሰበቡም እንዳንሞት ልክ እንደተባለው ኮሮና ቫይረስ እየገባ ያለ ወደ አንድ ከተማ ከሆነ ሰው ጋር ተገናኘ ይባላሉ። እና ያ ሰውም ጠየቀው ወዴት ነው የምትሄደው ሲለው ወደ ጎረቤት ሀገር አለ ምን ልታደርግ ነው ሲለው ሺህ ሰዎችን ገድይ ልመጣ ነው አለ ከዛ ሄደ የተመለሰ ጊዜ ተገናኙ ከሰውየው ጋር ምን አድርገህ መጣ ሲለው አምስት ሺህ ሰው ገድዬ መጣሁ አለ ምነው አስር ሺህ ሰው ገድዬ ነበር እኮ ያልከኝ ለምንድን ነው ሲለው አይ ወደ ሀገሩ ስገባ አምስት ሺዎቹ በጭንቀት ሞተው ስላገኘኋቸው ነው አለ ሀሳቡ ገብቷቸዋል እንግዲህ ጭንቀት ራሱ ምን ያህል በሽታ እንደሆነ ስለዚህ ጥንቃቄ ልናደርግ ነው እንጂ የሚገባው ልንጨነቅ አይገባም ይሄ ነው በትንሹ ሰበቡ የሚባለው አራተኛው ደግሞ ላስተላልፍላቸው የምፈልገው መልእክት እሺ ሰበቡን አድርሰናል እንበል የቻልነውን ያህል ተጠንቅቀናል የህክምና ባለሙያዎችን በማማከር ሸረዑ ባዘዘን መልኩም እንደዚሁ የአላህን ህግ እየጠበቅን ተውበትና ስትክፋርም እያበዛን ሰደቃም እያወጣን ዱዓም እያደረግን ነው ግን አልዳንም በበሽታው ወይ እኔ ወይ ቤተሰባችን ተይዟል ቢባልስ هذا ابتلاء من الله فتنا نواك الله زنج دي ودن قبل لبن تفتنا نكو لمن تيازن بلنا هون مسمر ملك اللبن وندم هتوچ الله والسن بن هن بشتا ويبني بني ويبن وي الله يطبقن نجي وساني هونو بيزن انكوان الحمد لله على كل حال نو اللبن الله يتمسكن يهن يا اللهن وساني ودن منك من نكبلو فيروسون نو دالن الله بمهونو ودن جن مكبل اللب لمن دنو يا الله وساني بمهونو ودن منك نكبلو الله وساني وست شر مبال نگر بفت سوم يل لبيك وسعديك والخير كله في يديك والشر ليس إليك نو شر مطفو الله وساني وست ايقبال سلزي የአላህ ውሳኔ ለኸይር ስለሆነ ለእኛም ይጠቅም ነገር ስለሆነ እኛ የቻልነውን ጥንቃቄ አድርገን ሰነፎችና እንዝህላል ሳንሆን ተጠንቅቀ ግን ሆን ብሎ ቢመጣና ቢደርስብን እንኳን የጌታችንን ውሳኔ ወደን እንቀበላለን ለምን ከተባለ ይሄ ነገር ለእኛው ለኸይር ታስቦ እንጂ በምንም አይነት መልኩ ለመጥፎ ነገር አልመጣም ቀድሞውኑ ነገር ዱኒያ ላይ እኮ የተፈጠር ነው ልንፈተን አይደል እንዴ الذي خلق الموت والحياة ليبلوكم أيكم أحسن عملا منه الله موت النهي وتن يفتروا يتنى وسراتشو يبلت يا مارا مهنون بتقبر لفتناتشونون يالو مفتن راسو آي كرم فتن دمو بخير بچار بشر من فتن الله. ونبلوكم بالخير والشر فتنا الله በመጥፎውም በጥሩም እንፈትናችኋለን ያለው በጤና ይፈትነናል ሌላውን በበሽታ አንዱን በሀብት ሌላውን በድህነት አንዱን በሰላም ሌላውን በረብሻ በዚህ መልኩ ነው አላህ የሚፈትነው ስለዚህ ሁላችንም ቢከሰትብን እንኳን የጌታችን ውሳኔ ነው ብለን ወደን መቀበል አለብን ነው አላ ያመጣው ለከይር ስለሆነ ነው نفتنا لنعيك رضي لذينو ناتا عائشة رضي الله عنها منالك بدم بسموهنن هديس سألت رسول الله صلى الله عليه وسلم عن الطاعون يا الله ملك تنين صلى طاعون صلى ورر فأخبرني نقرون أنه عذاب السكتات نوبلو نقرون يبعثه الله على من يشاء الله كبارو تشوف بمشاو سولاي يَمِّلِكَوْا كَتَعْتُنَوَالْوِنْ وَأَنَّ اللَّهَ جَعَلَهُ رَحْمَةً لِّلْمُؤْمِنِينَ الله لمؤمن واشدق مؤذنة تدرق وتعالنال وإياك بالله ناب مجرشاكا كامنا بذيب الشتاء لن يرحمتنا ليس من أحد يقع الطاعون عندم سويا لم وررشن لا يمي ودك وررشن يمي زوال سمو بدم فيمكث في بلده صابراً በወረርሽኙ ከተያዘ ከተፈተነ በኋላ በሚኖርበት ሀገር ላይ ትግስተኛ ሆኖ ትግስተኛ ሆኖ የሚቀመጥ ሙህተሲበን ከአላህ አጅርንም የሚተሳሰብ ሆኖ የሚቀመጥ የለም ያዕለሙ አነሁ لا يصيبه الا ማ ከተበ ለሱ የጻፈለት እንጂ ሌላ ምንም ነገር ሊያገኝኝ አይችልም ብሎ አውቆ በደረሰበት ሙሲባ ሳያማርር ሰብረኛ ሆኖ አጅርን እየተሳሰበ አይቀመጥም ኢላ ካነ ለሁ مثل አጅሩ ሸሂድን የሸሂድ አጅር ቢኖረው እንጂ አሉ الله አክበር በበሽታው የተፈተን ጊዜ ጌታዬ ያመጣብኝ ነው ብለን ወደን ተቀብለን ሰብር አድርገን አጅርንም ከአላህ ኢህቲሳብ አድርገን እዛው አርፈን ከተቀመጥን ምንድነው ማለት ነው አላህ የሸሂድን የሰማዕታትን አጅር ይሰጠናል ነው ታዲያ ለምንድን ነው ፍራቱ ለምን ነው መጨነቁ ቡኻሪ የዘገበው ሰሒህ ዘገባ ነው ማለት ነው ሰበቡ ምንም የኛ ወንጀል ቢሆንም ማለት ነው የበሽታው መነሻ ሰበብ ወንጀላችን ነው ظሀረ ልፈሳዱ ፊ ወል ወልባሕሪ ቢማ ከሰበት ሰዎች በሚሰሩት ወንጀል ምክንያት በየብስም በባህርም ላይ ምን ሆኗል ማለት ነው ተንሰራፍቷል ይሄ የኛ የወንጀላችን ሰበብ መሆኑን አምነን እንቀበላለን አንክድም ቢሆንም ግን ያን ያህል አንጨንቅም በራሳችን ሰበብ የሚመጣ መነሻውያ ቢሆንም ከተፈተንና ሰብር ካደረግን አላህ የሸሂድነት አጅርን ይሰጠናል ከዛ ውጪ ሌላ ነገር ውስጥ መግባት የለብንም ትልቁ ሊያሳስበን የሚገባው ሊያስጨንቀን የሚገባው ያ ጉዳይ ነው። እህት ወንድሞች ለኔም ለእናንተም አኼራችን ምን ይመስላል ኮሮና ቫይረስ እኮ ብንሞትም በሞት እንገላገለዋለን ካልሆነም የተወሰነ ቀን ታመን እናገግምና ወደ ጤናችን እንመለሳለን ግን አኼራን በምንድን ነው የምንገላገለው የትንሣኤውን ቀን ጭንቀት የዛኔ የውመ የፍሩ ልመርኡ ምን አኺህ ወኡምህ ወአቢህ ወሳሒበትህ ወበኒህ ሊኩል ምርኢን ምንሁም የውመኢዝን ሻእኑን ይغኒ ሰው ከተዳር አጋሩ ከልጆቹ ከወንድምህቱ ከእናት ካባቱ ከቤተሰቡ በሚሸሽበት ቀን እያንዳንዱ ሰው በራሱ ጉዳይ ቢዚ ሆኖ ነፍሴ ነፍሴ በሚልበት ጊዜ ከምንድን ነው ታዳ መሸሻችን አላህም ያለው ፈፊሩ ኢላላህ ነው ያለው ወደ አላህ ሽሹ ነው በቃ ባጭሩ ወደ አላህ እንሽሽ የአኼራ ቀን ጉዳይ ይጭነቀን ምንም ለአኼራ ሳንሰራ ነው ወይ ምን ሄደው ካለን እንስራ ካሁኑ ተውበት እናድርግ ሁላችንም ወደ አላህ እንመለስ አላህ ይታረቀን ይር ስራችን ይጨምር ሸራችን ይቀንስ አላ የመጣውን በላ ያንሳልን አላሁ ና ነ ቢከ ምና ልበረሲ ልጅኑን ወሚን ሰይ ላስቃ አላ ከዚህ በሽታ ሁላችንንም ይጠብቀን ከአለም ላይ ያጥፋልን ስለዚህ ሁላችንም ማድረግ የሚገባን ነገር እነዚህን ስራዎች እንጂ ከልክ በላይ አንጨነቅ ወንድም እህቶች ምንም ላይ ያሳስበን አይገባም ወደ ስራችን እንምጣ የተፈጠር ነው ለዒባዳ ነው ባዳ ላይ እንበርታ ር ስራችን ይጨምር እስትክፋር እናድርግ ወንጀላችን እንቀንስ በዒባዳ ላይ እንዳለን ከፈለገም ኮሮና ይምጣ ከፈለገም ሞት ይምጣ ዋናው ነገር እኛ የአራ ተጓዦች ነን መሞታችን አይቀርም ይሄ ነው ሊያሳስበን የሚገባው እንጂ ስለሱ ጉዳይ አይደለም አላኩያል جزاكم الله خير الجزاء الله سلام و والسلام عليكم ورحمة الله وبركاته